የደብራስ ጋጁ ተጋዳይ ነህ እግዚአብሔር አገልጋይ እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ እስትንፋሰ ክርስቶስ አርያ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በውጭም በአገር ውስጥ ያላችሁ የተወደዳችሁ የእግዚአብሔር ቤተሰቦች የእናታችን የእመቤታችን የወለላይቱ እመቤት የድንግል ማርያም የአስራት የቃል ኪዳን ልጆች የቅዱሳን መላእክት የጻድቃን የሰማዕታት ወዳጆች በያላችሁበት የክርስቶስ ሰላም ይድረሳችሁ። እንግዲህ ዛሬ ለየት ባለ መልኩ ነው የመጣሁት። እንግዲህ ብዙዎቻችሁ በዚህ በማህበራዊ ሚዲያ ላይ የምታውቁኝ በማስተላለፋቸው ትምህርቶችና በአንዳንድ ነገሮች ነውና ዛሬ እንግዲህ ለየት ባለ መልኩ የመጣሁት እዚህ ከፊት ለፊቴ የምታዩቸው አባት እንግዲህ የደብረ አስጋጅ አቡነ እስትንፋሰ ክርስቶስ ገዳም አበምኔት ወይም አስተዳዳሪ ናቸው። ይሄ ገዳም በአሁን ሰዓት እንግዲህ ገዳሙና ማህበረ መነኮሳቱ ወይም መናንያኑ ባስቸጋሪና ባስጊ ሁኔታ ላይ ስለሚገኙ ለኛም ትልቅ ጸጋና በረከት እናገኝበት ስለሆነ እሳቸውን አቅርቤ እንግዲህ እሳቸው የሚያስተላልፉት መልእክት ይኖራልና ሁላችሁም እንድትከታተሉት በአቡነ እስትንፋሰ ክርስቶስ ስም ማጸናችኋለሁ። እንግዲህ አባታችን ያው እኔና እርሶ ብዙ አመታችን ነው ከተዋወቅን። እንግዲህ እስኪ ያለውን ሁኔታ ስለ እርሶና እዛ ስለ ገዳሙ ሁኔታ እስኪ ምንድን ነው የሚሉት የሚያስተላልፉት መልእክት? ያ ቦታው ምን ሆነ መሰላችሁ? ላይ እራሽ አለ፣ ህዝብ ብዙ ህዝብ ይበዛበታል። እንግዲህ ተመልከቱት፣ ይህ መንግስት ከመጣ አንስቶ ሀላይ እያረሱ አፋፉ ድረስ የእኛ ሀገር የሚታረሰው በቦይ ነው፣ ሸር ይባላል። ውሃውን ወስደው እዛ ድረስ የለቀቁ ጊዜ ገዳሙን በጠቅላላ ዙሪያውን ውሃ መታው። የምንሄድበት መንገድ ሁላ ሰው አያሻግርም። እንኳን ከብት በጣም ተበላሽቷል። ሁልጊዜ ዳኛም ብንጮህ ዳኛም አንድ ነገር ያደረገው የለም። ከመሰረቱ ገደሉ ላይ ያለውን ታችሁ መሰረቱ ዛፉን እየነቀለ ትላለ ዛፍ እኛ ሳንወለድ የተተከለውን ያንን የበቀለውን ሁላ እያፈለሰ ሲወስደው፣ ያ እንግዲህ ገዳሙ እንደዛ ብሎ ከዛ ላይ እንግዲህ በችግር ላይ ነው ያለው። ሌላው ግን ምን ይሰራ ተብሎ ታሰበ። በብረት ብቻ ይሰራ ተባለ። በብረት ይሰራና ከላይ ድንጋይ የሚመታውም ዝም ብሎ በአርማታና በብረት ይሰራ ተብሎ ግድግዳውም ሆነ ላውም ጤራው የተሰራው የተጀመረው በብረት ስለሆነ አሁን ያው ስራው ትንሽ ቢሞከርም መሀል ላይ እንግዲህ ይኸው እንደምታወት እንደምንሰማው መሙ ይባላል። በውጭም ያሉትም ይረዱን። ያው ችግሩ ስላስገደዳቸው ሲተውት አሁን ቤተ ክርስቲያኑ አቋርጦ ስሚንቶና ብረት በመጥፋቱ አልተሰራም። አሁን ይሄው ቀርቶ በዚህ ችግር ላይ ነው ያለው። ሌላው ግን ስለቀለው እኛ ቤተ ክርስቲያኑ በተሰራ እንጂ መቼም መነኮሳት የትም ለመነ ምንም አለም መቼም እግዚአብሔር ጦሙን አያሳድረውም። ቤተ ክርስቲያኑ ግን ችግሩ እኛን የጨነቀን ፈርሶ ዝም ብሎ እዛ ላይ ተቀምጦ ቆርቆሮውን በድንጋይ እየተበሳሳ እየወደቀ ሶስት አራት የምንለብሰው እምቢ ያለ ግዛ በዚያ ተሰርቶ ጥሩ አይነት ነበር አሰራሩ። አሁን እዚህ ላይ ተቋርጦ ነው ያለው። እንግዲህ እንደሰማችሁት ነው በቤተ ክርስቲያኑ እየተሰራ ነው። እግዚአብሔር ቢፈቅድ እንግዲህ ግንቦት 9 ነበር አይደል የሚመረቀው። ግን በዚህ ምክንያት እንግዲህ የማቴሪያል እና የገንዘብ እጥረት ስለገጠማቸው አሁን በጣም በአሳሳቢ ሁኔታ ላይ ነው እና የሚገኘው። በእውነት እንግዲህ የአቡነ እስትንፋሰ ክርስቶስ ወዳጆች የሆናችሁት ብዙ ዝርዝር እዚህ ላይ አለ። ብረት አለ፣ ሲሚንቶ አለ፣ አሸዋ አለ፣ ጠጠር አለ። እነዚህ በጣም ብዙ ናቸው። እንዲሁም ደግሞ ማህበረ መነኮሳቱ እንግዲህ የሚጠቀሙበት ለዕለት እንኳን የሚሆን የሚበሉት እንግዲህ ቀለብ፣ ጥራጥሬ ብዙ ነገር አለና እነዚህን በረከት ለማግኘት መርዳት የምትፈልጉ ሰዎች ቀጥታ በእኔ አካውንት አይደለም፣ ይኸው እንግዲህ ምስክሩ አባታችን ናቸው። እዚህ ላይ እንደምትመለከቱት የጻድቁ አባታችን የአቡነ እስትንፋሰ ክርስቶስ የራሱ የገዳሙ አካውንት አለ። የሚጠቀሙት አካውንት አባይ ባንክ እና የኢትዮጵያ ንግድ ባንክ ነው። ስለዚህ አካውንቱን ከታች እናስቀምጥላችኋለን። በዚህ አካውንት ገንዘብ እያስገባችሁ ክርስትና ስማችሁን ደግሞ ቀጥታ
በእኔ ፌስቡክ ፔጅ ላይ ይሄን ያህል ገንዘብ ለገዳሙ አስገብተናል ብላችሁ ክርስትና ስማችሁን ብትልኩልን እኔ ደግሞ ከዚሁ ከፌስቡክ ላይ ወይም ደግሞ ከዩቲዩብ ላይ የክርስትና ስማችሁን ሰብስበን እንግዲህ አባታችን አሉ ቀጥታ የሁላችሁንም ስም ጽፈን እዛ እኚህም አባት አሉ ትልልቅ አባቶች አሉ በጾም በጸሎት በስግደት የተወሰነ ለነሱ ሰጥተን እንግዲህ ክርስትና ስማችሁ እየተጠራ ጸሎት እንዲደረግ እናደርጋለን። እንግዲህ በተረፈ ሁላችሁም እንዳቀማችሁ በእውነት እንግዲህ ቤተ ክርስቲያን በጣም በአስቸጋሪ ሁኔታ እንዳለች እናውቃለን። ግን ገዳም ያሉ አባቶች በእንደዚህ በቤተ ክርስቲያን ችግር ምክንያት ከገዳም እየፈለሱ ወደ ዓለም መጥተው እንዲህ ሲንከራተቱ ሲለምኑ በእርግጥ ቢከብድም ግን ዞሮ ዞሮ ያው ለእኛው ለክርስቲያኖች ስለሆነ በረከቱ በተቻለ አቅም ብንረዳዳ የጻድቁን ቤተ ክርስቲያንና እንዲሁም በገዳሙት ላይ የጎደሉትን ነገር ብንሞላ መልካም ነው። ሁላችሁም እንዳቅማችሁ ከአስር ብር ጀምሮ እንደያቅማችሁ በዚህ በገዳሙ አካውንት በማስገባት እንግዲህ በረከቱን መቀበል ትችላላችሁ። እኚህ ታላቅ ኢትዮጵያዊ ጻድቅ መቼም ኢትዮጵያ የቅዱሳን ሀብታም ነች። ብዙ ቅዱሳን የተወለዱባት የተጋደሉባት ለራሳቸው ሳይሆን ለእኛ ለኢትዮጵያውያን ቃል ኪዳን የተቀበሉባት በመጨረሻም ደግሞ በክብር ያረፉባት ሀገር ነች። በእውነት ዛሬም ኢትዮጵያ እንደ ኢትዮጵያ እንድትቀጥል ያደረጉት መቼም እነዚህ ቅዱሳን ናቸው እንጂ እንደምንሰማው እንደምናየው እንደምንሆነው ነገር ቢሆን ኖሮ በእውነት ኢትዮጵያ እንደ ሰንበቴ ዳቦ ተቆራርሳ ፈርሳ ትቀር ነበር። ግን የነዚህ ቅዱሳን አባቶቻችን አጽም ስላረፈባት ብቻ እቺ ሀገር እስከዛሬም አለች ወደፊትም ትኖራለች እና 9 ዓመት አባይ ወንዝ ውስጥ ተዘቅዝቀው የኢትዮጵያን ሕዝብ ካልማርክልኝ ይቅር ካላልክልኝ ኃጢአቱን ካልተውክልኝ እኔ አልወጣም ብለው ለ9 ዓመት ናላቸው ባፍንጫቸው እየፈሰሰ ቀን የፀሐይ ሐሩሩ ሌሊት የብርድ ቁሩ እየተፈራረቀባቸው ይሄን ያህል መከራ ለኛ ለኢትዮጵያውያን የተቀበሉ ታላቅ ጻድቅ ናቸው። በነገራችን ላይ አቡነ እስትንፋሰ ክርስቶስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጻድቅ ቢሆኑም ውለታቸው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ አይደለም፣ ለመላው ኢትዮጵያ ሕዝብ ነው። ምክንያቱም የጸለዩት ለኢትዮጵያ ሕዝብ ለዓለማችን ነው። የኢትዮጵያን ሕዝብ ማርልኝ እንጂ ኦርቶዶክስን ማርልኝ አይልም እና ገርሉ ዛሬ እንግዲህ እኚህ ታላቅ ጻድቅ ካረፉ ቢያንስ ከ500 ዓመት በላይ ሆኗቸዋል። ገርላቸው እንደሚነግረን በተለይ በእውነት ይሄንን ገዳም መርዳት አቡነ እስትንፋሰ ክርስቶስን መርዳት አይደለም፣ ራሳችንን መርዳት ነው። ምክንያቱም የቃል ኪዳኑ በረከት ረድኤት ተካፋይ ነውና ምን ሆነው በተለይ ብዙዎቻችን እንደምናውቀው አይደለም እንኳን እኛ እናት አባቶቻችን ወንድም እህቶቻችን አክስት አጎቶቻችን ወደ ኋላም ደግሞ ብዙ የኛ የዘር ሐረግ ትውልዶች አሉና እነዚህ ሰዎች የትኛው ሰው ነው በእውነት የኛ እናት አባት አያቶቻችን ንስሐ ገብተው ቅዱስ ሥጋውን ክቡር ደሙን ተቀብለው የሞቱት ብለን ብናሰላ አብዛኞቻቸው ንስሐ ሳይገቡ የክርስቶስን ቅዱስ ሥጋውን ክቡር ደሙን ሳይቀበሉና የሞቱት። እነዚህን ቅዱሳን እንግዲህ አባቶቻችን ቃል ኪዳን የተቀበሉት አንዱ ጌታችን አንድ ሰው ንስሐ ሳይገባ ቅዱስ ሥጋውን ክቡር ደሙን ሳይቀበል ቢሞት እንግዲህ ቤተሰቦቹ በአቡነ እስትንፋሰ ክርስቶስ ስም ስለሞተው ሰው ወይም ስለሞቱት ሰዎች በጎ ነገር ቢያደርጉ በጻድቁ ስም ቢዘክሩ ምጽዋት ቢሰጡ ጌታችን መድኃኒታችን ኢየሱስ ክርስቶስ በእውነት እኔ ቃሌ አይታበልም ስላንተ ቃል ኪዳን ብዬ እነዛን ነፍሳት ሲኦል ድረስ ወርጄ አወጣለሁ አንተም እንድታወጣ ስልጣን ሰጥቻለሁ ብሏቸዋልና እንግዲህ እኚህ ታላቅ ጻድቅ ብዙ ጊዜ እናገራለሁ በተለያዩ መጽሐፎች ላይ የኚህን የታላቁን ጻድቅ ታሪክ በተለይ ደግሞ ያደርጓቸው የነበሩትን መንፈሳዊ ተጋድሎ ቀንጨብ እያረኩኝ ስጽፍላችሁ ታስታውሳላችሁ። በተለይ እኚህ ታላቅ ጻድቅ አንድ የሚለዩበት ነገር የስግደት ህይወታቸው ነው። ሲሰግዱ በቀን እስከ 90,000 ይሰግዱ ነበረና ሲሰግዱም እንደ መንኮራኩር ነበረ። እኚህ ታላቅ ጻድቅ በቀን 90,000 እየሰገዱ እግዚአብሔርን አስደስተውታል። ዛሬ ግን እኛ በቀን 90 እንኳን መስገድ እያቃተን ነው። ውዳሴ ማርያም ሲጸልዩ ወላዲተ አምላክ እመብርሃን በጋር ተገልጻላቸው ውዳሴዋን ትሰማና ትባርካቸው እንደነበረ፣ እንዲሁም እኚህ ታላቅ ጻድቅ በሚጸልዩበት ሰዓት ቅዱሳን መላእክት ከሰማይ እስከ ምድር እርስ በእርስ ክንፍ ለክንፍ እየተሳጎዱ እየተረባረቡ የእኚህን የታላቁን ጻድቅ አባታችንን የእመቤታችንን ምስጋና ያዩ ይመለከቱ ያዳምጡና ይደነቁ እንደነበረ ገድላቸው ይናገራል። አስገራሚ ገድላቸውንም እንግዲህ ገዳሙ አሳትሞታል፣ ማግኘት ትችላላችሁ። ምናልባት አሁን ለጊዜው
በገንዘብ እጥረት ምክንያት በገበያ ላይ የለም። ግን ይሄ ገርል እንደምታስታውሱት በየቦታው ላይ የሚገኝ ገርል ነውና በተቻለ አቅም እንደው በእውነት እንደው በአቡነ እስትንፋሰ ክርስቶስ ስም ማጸናቸዋለሁ። ገዳሙን በመርዳት አባቶችን ባሉበት በገዳማቸው በማጽናት የበኩላችንን እርዳታ ብናደርግ መልካም ነው። እሺ፣ የተጀመረውን ቤተ ክርስቲያን ለማስፈጸም የገንዘብ እጥረት ስለገጠመን ብለው አራት ነገር ዘርዝረዋል። ከአፋፎ የሚወርደውን ናዳ ለማስቀረት 50 ሜትር ስፋት፣ 5 ሜትር ቁመት የሆነ የሽሮል ግንባታ የሚፈልገው ብረት ባለ 10 300፣ ብረት ባለ 8 ብዛት 200፣ ብረት ባለ 12 ብዛት 55 ሲሆን የዚህም በወቅቱ ገበያ ግምት ይወጣለት አለ። ስለዚህ 190 ሺህ ብር ነው። በሁለተኛ ደረጃ የተጠቀሰው ሲሚንቶ ነው። 200 ኩንታል ሲሚንቶ ለዚሁ ለቤተ ክርስቲያኑ ማስፈጸም ያስፈልጋል። የአንዱ ዋጋ አሁን ባለበት ሁኔታ 600 ብር ተብሎ ተጽፏል። እንግዲህ ለሲሚንቶ ወደ 120 ሺህ ብር ያስፈልጋል። እንዲሁም አሸዋ አራት ቢያጆ የአንዱ ዋጋ 10 ሺህ ብር ነው። አጠቃላይ 10 ሺህ ብር ተብሏል። አራተኛ ደግሞ ጠጠር ሁለት ቢያጆ የአንዱ ዋጋ 20 ሺህ ብር ነው። አጠቃላይ 40 ሺህ ብር ነው። እንዲሁም ከዚህ ውስጥ ያልተካተቱ ብዙ ነገሮች አሉና እንግዲህ ቅድም እንደነገርኳችሁ የገዳሙ የማህበረ መነኮሳቱ ሁኔታ እጅግ በጣም ያሳስባልና ሁላችንም እንደየአቅማችን ተረራርተን ይህንን ገዳም መታደግና አባቶቻችንን ባሉበት ማጽናት ያስፈልገናል። በእውነት ቅድም እንደነገርኳችሁ ነው፣ አቡነ እስትንፋሰ ክርስቶስ ለኢትዮጵያ ኦርቶዶክስ ቤተ ክርስቲያን ብቻ ሳይሆን ለመላው ለኢትዮጵያ ሕዝብ ትልቅ ባለውለታ ናቸውና ሁላችንም እንደ አቅማችን ተረራርተን ይህንን ገዳም ለማሰራት ወደ ነበረበት ይዞታው ለመመለስ እግዚአብሔር ከሁላችን ጋር ይሁን። አምላክ አቡነ እስትንፋሰ ክርስቶስ እንግዲህ ይርዳን። በተለይ መጨረሻ ላይ ማሳሰብ የምፈልገው ነገር ምንድን ነው? ይህንን ነገር በዚህ በማህበራዊ ሚዲያ ላይ ደግሞ ስናወጣ በዚሁ አጋጣሚ ደግሞ ለሌቦችም የሚመችበት ሁኔታ አለ። በየትኛው ማህበራዊ ሚዲያ ላይ በዩቱብ በፌስቡክም በቴሌግራም ላይም ብትመለከቱ በሌሎችም ላይ ብትመለከቱ ይሄ የገዳሙ የአቡነ እስትንፋሰ ክርስቶስ አካውንት ነው እያሉ የሚለጥፉትን እንዳትመለከቱ እንዳትበሉ አደራ። የገዳሙ አካውንት ቅድም እንደነገርኳችሁ ሁለት ነው። ሁለቱንም ከስር እንጽፍላችኋለን። እንግዲህ የአባታችን የመምህር አባ ገብረ ጻድቅ ስልክም አለ፣ የአፈ መምህሩም ስልክ አለ። በተለይ የአባታችን ስልክ ከስር እናስቀምጥላችኋለን። እኔን ሳይሆን ቀጥታ አባታችን መምህር አባ ገብረ ጻድቅን ቀጥታ አግኝታችሁ ምንድን ነው የሚጎለው፣ ምንድን ነው የሚያስፈልገው ብላችሁ ማግኘትና ከእሳቸውም ከገዳሙም ደግሞ ጸሎት መቀበል ትችላላችሁ። በተረፈ እንግዲህ አምላክ አቡነ እስትንፋሰ ክርስቶስ ከሁላችን ጋር ይሁን። እግዚአብሔር ይስጥልን። የደብረ አስጋጁ ተጋዳይ ነህ እግዚአብሔር አገልጋይ እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ እስትንፋሰ ክርስቶስ አርያ